ሰላም ጤና ይስጥልኝ የአይሬ ቲዩብ ተከታታዮች እንዴት ናችሁ? ሰላማችሁ ይብዛ። ከዚህ በፊት እንደገለጽኩላችሁ የሙያዬ ፕሮፌሽን ማለት ነው በሴቶች የውበት ሳሎን ወይም በሴቶች ስራ ላይ ነው ረጅም ጊዜን ያጠፋሁትና የሰራሁት። ከዚህ በፊት እንደገለጽኩላችሁ በስራ ዘርፍ ላይ በዚህኛው የስራ ዘርፍ ላይ አንዳንድ ሐሳቦችን ሰጣችኋለሁ ብዬ ነበር። ለዛሬ ያልተሟላ ቢሆንም ግን እንዴት ጸጉራችሁን በቀለም መቀየር እንደሚቻል በጥቂቱም ቢሆን እንመለከታለን። ግን የተቀናጁና የተዘጋጁ ቪዲዮዎችን በተለያየ ጊዜ ቀለም ሊሆን ይችላል ቁርጥ ሊሆን ይችላል የተለያዩ ቪዲዮዎችን በዚህ ቻናል ላይ እጭናለሁ። ለዚህ ቻናል አዲስ ሆናችሁ አይሬ ቻናል ወይም አይሬ ታይም ቲዩብ ይላል ሰብስክራይብ አድርጉ፣ ላይክ ሼር አድርጉ። ሌሎችንም መልእክቶችን በተለያየ ጉዳይ ላይ ሐሳቦችን ለመስጠት ሞክራለሁ። እኔ ጋር ያለችሁን ትንሿን እናንተም ጋር ያለውን በተለያየ መንገድ ሼር ልታደርጉኝ ትችላላችሁ። በተለይ ስልክ አለ ዲስክሪፕሽን ቦታ ላይ ለመደወል አትጠቀሙበት፣ ቮይስ ላኩበት። በቴሌግራም ሊሆን ይችላል፣ በዋትስአፕ ሊሆን ይችላል፣ ቮይስ ላኩበት። አመሰግናለሁ። እስኪ በተወሰነ መልኩ ፎቶዎችንና ቪዲዮዎችን ላሳያችሁ ለሞክር። ቀደም እንዳልኳችሁ የተሟላ አይደለም፣ ግን ከዚህ በኋላ በተሟላ መልኩ ከመጀመሪያ ጀምሮ ጸጉራችንን ከምንንከባከበት ወይም ከተነሳንበት ጀምሮ ለማስመልከት ሞክራለሁ። ለዛሬ ግን እቺን አጭሯን ልጋብዛችሁ። አመሰግናለሁ። እንዳልኳችሁ አዲስ ሆናችሁ ሰብስክራይብ አድርጉ፣ አዲስ መልእክት ይደርሳችኋል። የደውል ምልክቷን ኦል የምትለዋን ተጫኗት፣ በተከታታይ ሁሌ ይደርሳችኋል። አመሰግናለሁ። ዛሬ ላሳያችሁ ድርኩት በተለያየ ምክንያት ጥቁር ጸጉራችሁ ሊሰለቻችሁ ይችላል፣ መቀየር ልትፈልጉ ትችላላችሁ። ያንን ምናልባት ከለርፉል በሆኑ ወይም ደግሞ ደማቅ በሆኑ ከለሮች መቀየር ብትፈልጉ ከዛ ውስጥ አንዱን ነው ላሳያችሁ የደድኩት። ይህ ቀለም ወደ ፒንክ አለም ደግሞ ወደ ብርቱካንማ ከለር ይሄዳል። ምናልባት ከለሩን የተወሰኑ ሰዎች ናቸው የሚወዱት፣ ግን እስኪ የሚሆናችሁ ተጠቀሙታላችሁና ምን ተጠቀመው ቀለም ላቭሊ ሊሆን ይችላል፣ አለም ደግሞ ማተር የሚል ቀለም አለም ደግሞ ሄለና መሆን ይችላል። 11 ቁጥር ነው ሁለቱም። ነገር ግን ለመጀመሪያነት እነኚህ ቀለሞች ከለርፉል ናቸው። በ7 ወይም በ10 ቀን ወይም በ10 እጥበት ወይም በ7 ጊዜ እጥበት የሚለቁ ወይም የሚወጡ የሚባሉ ናቸው። ከለርፉል ስለሆኑ ጸጉራችን ላይ ለረጅም ጊዜ እንዲቆዩ ተደርገው አይሰሩም። ሰዎች ከለሩ ደማቅ ከመሆኑ አንፃር ይሰለቻቸዋል ተብሎ ስለሚታሰብ ፕሮዳክቶቹ በእጥበት ቶሎ እንዲወጡ ተደርገው ነው የሚሰሩት። መጀመሪያ ግን እነኚህ ቀለሞች እንዲይዙልን ቀለሙን ከታች ከጥቁርነቱ ልናስለቅቀው ወይም በሌላ ቀለም ልንቀይረው ይገባል። ሜሽ ልንጠቀም እንችላለን፣ አለም ደግሞ 19 ቁጥር ሎላ ልንጠቀም እንችላለን። ሜሽ ስንጠቀም የካርቶንንም የጣሳውንም ልንጠቀም እንችላለን። ግን ሜሽ በባህሪው ቮሊዩሙ 40 የሚሆነው የመበጥበጫው የጣሳው ነው፣ የካርቶኑ 12% ነች። ስለዚህ ምናልባት የጣሳውን ብትጠቀሙ መልካም ነው። ጸጉር ትንሽ የማከርደድ ባህሪ ያለው በመሰረቱ ቀለም ይጎዳ ላይጎዳም የሚለው ውስጥ ከገባን ቀለም ሁሉ የራሱ የሆነ ጉዳት አለው። ምንም ነገር የራሱ የሆነ ሳይድ ኢፌክት አለው፣ ግልባጭ አለው። አለመቀባት ከፈለጋችሁ መጀመሪያውኑ በሌላ ትሪትመንት ጸጉራችሁን ማገዝ ነው። ግን ውበቱን ከፈለጋችሁ ወይም መቀየር ከፈለጋችሁ ፐርሰንታቸው ወይም ደግሞ ደረጃቸው ይለያይ ይሆናል እንጂ ሁሉም ቀለሞች የራሳቸው የሆነ ጉዳት የማሳረፍ ችሎታ አላቸው። ይሄንኛውን እኔ በኔ ተሞክሮ ይሄንን ማለት እችላለሁ።
አሁን ምንጠቀመው ከለር ደማቅ ቢሆንም ነገር ግን እንዳልነው በሰባት ጊዜ ወይም በአስር ጊዜ የሚጠፋ ነው። ጸጉሩን ግን የማለስለስ ወይም ደግሞ እንዲህ ፍሌክሰብል እንዲሆን የማድረግ አቅም አለው። ሜሽ አሊያም ደግሞ የምንጠቀመው መጀመሪያ ላይ ጥቁሩን ለማስለቀቅ የምንጠቀመው ፓውደር ደግሞ እሱ ትንሽ ደረቅ ጸጉሩን የማድረቅ ባህሪ ያለው ግን ያኛውን ስንደርብበት ይስተካከላል። እና ምን ለማለት ነው የፈለግኩት? መጀመሪያ ጸጉሩ ቅባት ባይኖረው ጥሩ ነው። ወደ መቀባት ስንሄድ ቆሻሻ አወር በጣም የቆሸሸ ወይም ደግሞ ቅባት ያለው ቆሻሻ ባይሆንም ቅቤ ያለው ቆሻሻ ባይሆንም ውሃ ባይኖረውም ደረቅ ቢሆንም ግን መቆሸሹ ያን ያህል ማተር አያደርግም። ስለዚህ ቢቆሽሽም ምንም አይደለም፣ ግን ውስጡ ቅባት ባይኖረው መልካም ነው። የምናሳርፍበትን ጸጉሩ ላይ የምናሳርፍበትን ነገር ቶሎ እንዲቀበለን መሆን ይችላል። በተቃራኒው ደግሞ ጸጉሩ ንጹህ ከሆነ ቀለሞች በባህሪያቸው የሚሰሩበት ኬሚካል ስላለ ስናሳርፍበት ጸጉሩን በተወሰነ መጠን ለመጉዳት እድል ስለሚኖረው ቢቆሽሽ መልካም ነው። ስለዚህ የምናሳርፈው ቀለም ጥሩ እንዲሆንልን አሊያም ደግሞ ጸጉሩን እንዳይጎዳብን ባናጥበው፣ በሻምፑ ኮንዲሽነር መጀመሪያ ላይ ባናጥበው መልካም ነው። ጥቁር ቀለም ይኖረናል፣ ወይም ደግሞ ጸጉራችን ጥቁር ነው እንበል። መጀመሪያ ሜሹን ነው የምናሳርፈው አሊያም ደግሞ ፓውደሩን ነው የምናሳርፈው ወደ ጎልደን ከለር እንዲመጣ። ይህንን በባህሪው ጎልደን ወደ ነጭ አሊያም ደግሞ ደመቀ ወዳለ ቢጫ ይሄዳል። ይህንን በኖርማሉ በራሱ መጠቀም ከፈለጋችሁ ሜሹንና 19 ቁጥሩን ብትደባልቁት የሆነ ወርቅማ ሆኖ የማብለጭለጭ ባህሪ አለው። በራሱ መጠቀም ሜሽ የምትወዱ ሰዎች ወይም ደግሞ ጎልደን ከለር 630 የሚባለው በተለያዩ ዊጎች ደግሞ ሲገለጽ 630 የሚባለውን ከለር የምትፈልጉ ከሆነ 19 ቁጥርና ሜሽን ብትቀላቀሉት ደማቅ የሆነ ወርቅማ ከለር፣ የሚያብረቀርቅ ወርቅማ ከለር ይመጣል። ሜሹን ብቻ ስትቀቡት ደግሞ ወደ ቢጫነት ያደላል። 19 ቁጥሩ ጎልደን ሆኖ እንዲያብለጨልጭ ያደርገዋል ማለት ነው። እና ይሄንን ማሳረፍ ከፈለጋችሁ ይሄንን ቀለም ከወደዳችሁት በዛው መቅረት ይችላል፣ አለም ደግሞ በዛ መጠቀም ትችላላችሁ። ነገር ግን በ19 ቁጥር ደግሞ የማትጠቀሙ ሰዎች፣ በማተር የምትጠቀሙ ሰዎች ወይም በላቭሊ የምትጠቀሙ ሰዎች ሜሹንና 0.46 የሚል አለና በሱኛው በዜሮ ደግሞ ብትሰሩት ሜሹን በዜሮ ብትሰሩት ልክ እንደዛው ሽበታማ ከለር የሽበት ከለር የሚወዱ ሰዎች ደግሞ ወደዛ መምጣት ይችላልና ያንን መጠቀም ትችላላችሁ። ነገር ግን ይሄ ከለር ይሄን ጎልደን ከለር ሰዎች ብዙ ጊዜ ይጠቀሙታል አሊያም እኔ ላይ አይሄድም ብላችሁ የምታስቡ ከሆነ ፒንክ ማድረግ ከፈለጋችሁ ጸጉራችሁን የተነሳንበት ነጥብ እሱ ነው። ፒንክ ማድረግ ደግሞ ብትፈልጉ ያንን ሜሹን ከቀባችሁት በኋላ ጸጉሩን ምናልባት ልታጥቡት ትችላላችሁ። አጥባችሁ አድርቃችሁ ልትሰሩት ትችላላችሁ። ነገር ግን በፎጣም ሊሆን ይችላል፣ በሶፍትም ሊሆን ይችላል። በተለያየ መንገድ ከጸጉሩ ላይ ጠርጋችሁ ማውጣትና ሄለንን አሊያም ደግሞ ፒንኩን ከለር መደረብ ትችላላችሁ። አይ ደግሞ አጥቤው ከዛ በኋላ ከሁለት ቀን ወይም ከአንድ ቀን በኋላ አደርብበታለሁ ወይም ወደ ፒንክ ቀይረዋለሁም ካላችሁ እንደዛ ማድረግ ይቻላል። ነገር ግን ይሄኛውን ማድረግ ከፈለጋችሁ ግን ወዲያው ማድረግ ከፈለጋችሁ ባታጥቡትም ምንም ችግር የለም። ሜሹን በፎጣ አሊያም ደግሞ በሶፍት በተለያየ ማቴሪያል ትጠርጉትና ፒንኩን ብትደርቡበት 11 ቁጥር ሄለን አሊያም ደግሞ በላቭሊ ወይም በማተር ደግሞ እሱም እንደዛው 11 ቁጥር ነው አሊያም ደግሞ 4.99 ህዝባር 99 አለ አሊያም ደግሞ 45 ቁጥር አለ። የከለራቸው መፍዘዝና መድመቅ ነው እንጂ ሁሉም ፒንኩን ወይም ደግሞ ይሄ ወደ እንትን ትንሽ ወደ ወይን ጸጅነት ያደላ ከለር መምጣት ይችላልና ብቻ ግን ከስር ጸጉሩ ሂና ካለው አሊያም ሌላ ቀለም ካለው ጥቁር ካልሆነ መደቡ
የሚያዛችሁ ቀለሙ ነው። ቀለሙ ነው እንደምትታሰርፉት ቀለም ነው የሚያዛችሁ። ተመሳሳይ ከለር ሊመጣ ይችላል ጥቁር ጸጉር ላይና ወይም ሂና ያለው መደቡ ሂና ያለው ጸጉር ላይ ተመሳሳይ ለውጥ አያመጣም። ስለዚህ ተመሳሳይ ለውጥ አልመጣልኝም ብላችሁ ሊደብራችሁ አይገባም። ስለዚህ ጸጉራችሁ ጥቁር ከሆነ ምናልባት የምትፈልጉትን ነገር ማሳረፍ ይቻላል ወይም የምትፈልጉትን ውጤት ማግኘት ትችላላችሁ። ግን ከስር ቡኒ አራት ቁጥር ሎላ አለም ደሞ ሂና ሌሎች ቀለሞች ጸጉሩን ለማጠንከር ብላችሁ የቀባቻቸው ሂናዎች ቢኖሩ የሚመጣው ውጤት በቀለሙ ላይ ተመስርቶ ነው እንጂ እናንተ ልታዙት አትችሉም። አንድን ቀለም ስትሰሩ መጀመሪያ መደቡ ጸጉሩ ድንግል መሆን አለበት። ምንም ቀለም ያልነካው መሆን መቻል አለበት። አለም ቀለሙ በግማሽ የተቀባ ከሆነ ከዚህ በፊት ከግማሽ በኋላ ያለው ቀለም የሚመጣው ቀለሙ እንደሚያዛችሁ እንደምታሳርፉት ነው የሚመጣው እንጂ በቀጥታ እናንተ የቀባችሁትን አትጠብቁ። ግን እንዳለው ጸጉሩ ድንግል ከሆነ ያልተቀባ ቀለም የሌለው ከሆነ ግን የምታሳርፉትን ነገር ማግኘት ትችላላችሁ። በተረፈ ቀደም መግቢያ ላይ ብያችኋለሁ የተለያዩ ቪዲዮዎችን በጸጉር ስራ ላይ የተለያዩ ቪዲዮዎችን እለክላችኋለሁ በተለያየ ጊዜ። አሁን ግን አጋጣሚውን ተጠቅሜ ይሄኛው ቀለም እንዲተሰርቷል ወይም ለሰዎች እይታ ቢበቃ ብዬ ያልኩትን ነው። ሙሉ ቪዲዮ ባይሆንም በፎቶ የተደገፈ የላኩላችሁ። ከዛ በተረፈ የተለያዩ አስተያየትና ሐሳቦች ይኖራችኋል። እንዴ ምናረጋው እንደዚህ ብንቀባው እንዴት ይሆናል የሚለው ወይም ሌሎችን ማለት ከለሮችን ከፈለጋችሁ ከታች ስልክ አለ። በዛ ስልክ ላይ በሜሴጅ አለም ሜሴንጀር አለም በዋትስአፕ ወይም ደግሞ በቴሌግራም ቮይስ መላክ ይቻላል። አትደውሉበት እኔ ስልክ በሱ አልጠቀምምና ያንን ማድረግ ይቻላል። እንግዲህ እስኪ የቀሩ ነገሮች ካሉ እናንተም አብረን መመልከት እንችላለን። ይሄ ቀለም የተቀባው ተቆንጥሮ ጎልደኑ ካረፈ በኋላ ጎልደኑን የተወሰነ አስቀርተንበታል ወይም ደግሞ ቋጥረን አስቀምጠን ከታች አብረቅቆ እንዲወጣ አድርገን ነው ይሄንን የሰራ ነው። ነገር ግን ሙሉ ፒንክ ለምትፈልጉ ሰዎች ሙሉን መደረብ ትችላላችሁ። ልክ እንደዚህ ደግሞ አይ ቢጫው እንዲወጣ ፈልጋለሁ ካላችሁ ደግሞ እንደዛ ማድረግ ይቻላል። አይ ትንሽዬ ቢጫም ካላችሁ ፍለፊቱ አካባቢ ላይ ሁለት ሹሩባ ምትሆን ታወጡና ምክንያቱም ቢጫው ስለሚገል እንደዚህ ላይበዛባችሁ ይችላል ማውጣት ትችላላችሁ። ሙሉን ፈልጋለሁም ካላችሁ ቀደም እንደተነጋገር ነው ቢጫውን መጠቀም ትችላላችሁ። ጎልደን ከለሩን አለም ደግሞ ፒንኩን ሙሉ ማድረግ ትችላላችሁ። ይሄኛው ግን የተቀላቀለ ነው። እንደ ሰዎቹ ፍላጎት እና እንደ ሰዎቹ ኢንተረስት እንደ ሰዎቹ ፊትም እና አቀባበል ሊሆን ይችላል። እና የቸገራችሁ ነገር ካለ ቀደም እንዳልኩት በቮይስ በቴሌግራም በሜሴንጀር ሐሳቦችን ማስቀመጥ ትችላላችሁ መጠየቅ ትችላላችሁ። እዚህ ቻናል ላይ አዲስ ሆናችሁ ሰብስክራይብ አድርጉ። ቶሎ ቶሎ መልእክቶቹ ስለቂ ደርሳችኋል። የደውል ምልክቱን ኦል ምትሏን ተጫኗት። እጅግ በጣም አመሰግናለሁ።